የቀድሞ የሶማሊያ ክልል ርዕሰ መስተዳደር አቶ አብዲ መሐመድ ኡመር ወይንም አብዲ ኢሌ በመባል የሚታወቁት ከእስር መፈታታቸው ተገለጸ በበርካታ የአፍሪካ ሀገራት የኢንተርኔት አገልግሎት ተቋረጡ ሩሲያውያን ፕሬዝዳንታቸውን ለመምረጥ ድምፅ እየሰጡ ነው ውድና የተከበራችሁ ተመልካቾቻችን እንኳን ለረመዳን ወር በሰላም አደረሳችሁ ረመዳን ሙባርክ ውድ ና ተመልካቾቻችን በያላችሁበት ሰላምታችን እየድረሳችሁ እንኳን ለ145 ኛው የረመዳን ጾም በሰላም አደረሳችሁ ይህ የረመዳን ጾም ወንጀሎቻችን ሁሉ የሚታበሱበት መልካም ስራዎቻችን ምንዳ የሚያገኙበት ጀምረን ከሚጨርሱት መሀል እንድንሆን እየተመኘ ነው ጄሉ ሚዲያና ኮሚኒኬሽን ከኢቤስ ጋር በመተባበር ረመዳንን ከእኛ ጋር እንድታሳልፉ እያልን ነው በዚህ ረመዳን ከሰኞ እስከ አርብ አዝናኝና አስተማሪ ዝግጅቶችን አዘጋጅተን እየጠበቅናችሁ እንገኛለን የረመዳን ወርን ከሰኞ እስከ አርብ ዘወትር በኢፍጣር ሰዓት ከእኛ ጋር እንድትሆኑ በአክብሮት እንጋብዛለን ከእኛ ጋር ረመዳንን አሳልፉ ይህን ፕሮግራም ስፖንሰር ማድረግ ለምትፈልጉ አካላትም በዚህ አጋጣሚ እንጋብዛለን ረመዳንን ከኢቤስ ጋር ረመዳን ሙባል ረመዳን ሙባል የቀድሞ የሶማሊያ ክልል ርእሰ መስተዳደር አቶ አብዲ መሀመድ ኡመር ወይንም አብዲ ኢሌ በመባል የሚታወቁት ከእስር መፈታታቸው ተገለጸ ከስድስት አመት በፊት ነሐሴ 21 2010 ዓመ ልደት አዲስ አበባ ውስጥ በቁጥጥር ስር ውለው እስካሁን በእስር ላይ የቆዩት አቶ አብዲ መሀመድ ኡመር ከእስር የተለቀቁት አቃቢ ህጉ ክሱን በማንሳቱ መሆኑንም ጠበቃቸው ለቢቢሲ አረጋግጠዋሉ ጠበቃና የህግ አማካሪ እስክንድር ገዛኸኝ እንደተናገሩት የቀድሞ የሶማሊያ ክልል ርዕሰ መስተዳደር Thank you. ክሳቸው ተነስቶ የተለቀቁት በትናንትና ለት መጋቢት አምስት ሁለት ሺ አስራ ስድስት አመተ ልደት መሆኑንም አመላክተዋሉ ከአቶ አብዲ በተጨማሪም በተመሳሳይ በእሳቸው የክስ መስገብ ጉዳያቸው ሲታይ የነበሩ የሌሎች ተከሳሾች ክስ ተቋርጦ መለቀቃቸውንም ጠበቃቸው ተናግረዋል ጠበቃና የህግ አማካሪ አቶ እስክንድር እንደሚሉትም አቃቢ ህጉ ባለው ስልጣን መሰረት የክስ ማቋረጫ ለፍርድ ቤት አቅርቦ አቶ አብዲን ከመፍታታቸው ውጪ ለጊዜው የደረሳቸው ዝርዝር ማብራሪያ እንደሌለም ገልጸዋሉ አሁን ማረጋገጥ የምንችለው አቶ አብዲ ሐሙስ ከሰዓት በኋላ ከማረሚያ ቤት መፈታታቸውን እንጂ አቃቢ ህግ ስላቀረበው ጥያቄ የደረስንበት ነገር የለም በማለትም የቀድሞ የሶማሊያ ክልል ርዕሰ መስተዳደር ከእስር መውጣታቸውን ተናግረዋሉ ጠቅላይ ሚኒስተር ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው ከአመታት በፊት ጀምሮ የሶማሊያ ክልል ርዕሰ መስተዳደር ሆነው ሲመሩ የነበሩት አቶ አብዲ በክልሉ ውስጥ ከተፈጸሙ በርካታ የሰብአዊ መብት ጥሰቶች ግድያዎችና የመንግስት ሀብት ብክነት ጋር ስማቸው ሲነሳም ቆይቷሉ የቀድሞ ርዕሰ መስተዳደር ላይ ከቀረቡባቸው ክሶች መካከል በ2010 ሰኔና ሀምዴ ወራት ውስጥ በሶማሊያ ክልል የእርስ በእርስ ግጭት እንዲፈጠር ለማድረግ በማሰብ ሆግ በሚል ስያሜ የሚታወቀው ወጣቶች ቡድንን አደራጅተዋል የሚልም ይገኝበታል በወቅቱ በሶማሊያ ክልል ዋና ከተማ ጅጅጋ በተፈጸመ ጥቃት በርካታ ሰዎች መገደላቸውን ንብረትና አብያተ ክርስቲያናት ላይ ጉዳት መድረሱም ይታወቃል አቃቢ ህጉ ባቀረበው የክስ ዝርዝር ላይ

በተከሰተው ግጭት ምክንያት 59 ሰዎች መገደላቸውን ከ250 በላይ መቁሰላቸውን እንዲሁም በመንግስት በግልና በሃይማኖት ተቋማት ንብረት ላይ ውድመት መድረሱም ተገልጿል ከዚህ ጋር ተያይዞም የምስክሮችን ቃል የመረመረው ፍርድ ቤት አቶ አብዲ መሐመድ ኡመርን ወይም አብዲ ኢሊ እና ሌሎች ተከሳሽ የክልሉ የቀድሞ ባለስልጣናትን ክሳቸውን እንዲከላከሉ ወስኑ ነበረ ይህንንም ተከትለው አቶ አብዲ ና ሌሎች ተከሳሾች የመከላከያ ምስክራቸውን ከህዳር 2016 ዓመተ ጀምሮ ለፍርድ ቤቱ ሲያሰሙም ቆይተዋሉ ጠበቃቸውን በሚቀጥለው ሰኞ መጋቢ 2016 በዚህ ሂደት ላይ የክርክር ማቆሚያ በጽሁፍ እንዲያቀርቡ ታዘው እየተዘጋጁ ሳለ አቶ አብዲ ከእስር መለቀቃቸውንም ገልጸዋሉ የአቶ አብዲ ጠበቃ አቶ እስክንድር ገዛኸኝ እንደተናገሩትም አቃቢ ህጉ በቀድሞ የሱማሊያ ክልል መስተዳደርና አብሯቸው በታሰሩ ግለሰቦች ላይ የቀረበውን ክስ በማሳት ከስድስት አመት ገደማ እስር በኋላም كاسر والتعلم بالعالي ሩሲያውያን ፕሬዝዳንታቸውን ለመምረጥ ድምጽ እየሰጡ ነው በሩሲያ ፕሬዝዳንታዊ ምርጫ በዛሬ ሁለት ድምጽ የመስጠት ስነ ስርዓት ተጀምሯል ፕሬዚዳንት ቪላዲሚር ፑቲን ከፍተኛ አሸናፊነት ግምት ያገኙበት የሩሲያ ፕሬዝዳንታዊ ምርጫ ድምጽ አሰጣት ስነ እስከ ሁድ መጋቢት ስምንት ቀጥሎ ይካሄዳል ምርጫው በመላው ሩሲያ እንዲሁም ሩሲያ በቅርቡ ከዩክሬን ወደ ራሷ በቀላቀለቻቸው ክልሎችም ጭምር እየተካሄደ መሆኑን የተገለጸው በሞስኮ ሰልፍ በበዛባቸው የምርጫ ጣቢያዎች ላይም በአካል ከሚደረግ ምርጫ በተጨማሪ በኦንላይን አማራጭ ድምጽ የተሰጠ መሆኑን ተነግሯል የሩሲያ ፕሬዚዳንት ብላድሚር ፑቲን ትላንት ምሽት በቪዲዮ ባስተላለፉት መልእክት ሩሲያውያን በነቂስ ወጥተው ድምጽ እንዲሰጡ ጥሪ ያቅርበዋል። የስልጣን ምንጭ ህዝብ ነው ያሉት ፑቲን ይህ ማለት የአባት ሀገር ሩሲያን ወደፊት እጣፍንታ የሚወስኑት የሩሲያ ዜጎች ናቸው ሲሉም ተናግረዋል ሀገሪቱ በጣም አስቸጋሪ ና ፈታኝ በሆነ ጊዜ ውስጥ እያለፈች ነው ያሉት ፕሬዚዳንት ፑቲን ይህንን ለማለፍ በከፍተኛ የራስ መተማመን በአንድነት መቆም ያስፈልጋል ብለዋል የአባቶቻችንን ሀገር በመጠበቅ ላይ ያሉ ጀግኖች የሀገሪቱ የጦር ሰራዊት አባላትም በዚህ ምርጫ ላይ ባሉበት ሆነው ድምጽ ይሰጣሉ ሲሉ ፑቲን ተናግረዋል በቀጣይ ሶስት ቀናት ውስጥ ሁሉም ሩሲያውያን የመምረጥ መብታቸውን ሊጠቀሙ ይገባል ሲሉም ፕሬዚዳንት ፑቲን ጥሪ አቅርበዋል በሩሲያ ፕሬዚዳንታዊ ምርጫ ላይ ከቪላዲሚር ፑቲን በተጨማሪ የክሬምሊን ቁልፍ ስልጣን ለመቆጣጠር ተስፋ ያደረጉ ሶስት እጩዎች የማይቻለውን ውድድር ተቀላቅለዋል የሩሲያ ማዕከላዊ ምርጫ ኮሚሽን ከፑቲን ጋር የሚፎካከሩ ሶስት እጩዎችን መመዝገቡን ያስታወቀ ሲሆን እጩዎችም ቪላዲስላቭ ዳቫንኮቭ ሊዮኒድ ስልቱስኪ እና ኒኮላይ ካሪቶኖቭን ናቸው ተብሏል። በምርጫው ለፑቲን ከፍተኛ ተፎካካሪ ይሆናሉ ተብሎ ተጠብቀ የነበሩት ዋነኛው ተቃዋሚ በእጩነት ሳይቀርቡ ቀርተዋል ነው የተባለው የሩሲያ ማዕከላዊ ምርጫ ኮሚሽን ዋነኛውን የተቃዋሚ ተፎካካሪ ቦሪስ ናድዛሃዲን ከፉክክር ውጭ ያደረገው ፊርማ በማሰባሰብ ሂደት ላይ የማጭመርበር ተግባር ተገኝቶባቸዋል በሚል ነው በበርካታ የአፍሪካ ሀገራት የኢንተርኔት አገልግሎት ተቋረጥም ከሰሜን እስከ ደቡብ በሚገኙ በርካታ የአፍሪካ ሀገራት የኢንተርኔት አገልግሎት መቋረጡ ተገልጿል አገልግሎቱ ከተቋረጠባቸው ሀገራት መካከል ደቡብ አፍሪካ ናይጄሪያ አይቮሪኮስት ላይቤሪያ ጋና ና ቡርኪና ፋሶ ይገኙበታል በኢንተርኔት ግንኙነት ላይ መረጃ የሚሰጠው ክላውድ ፍሌር ራዳር የተሰኘ ተቋም ከሰሜን እስከ ደቡብ አፍሪካ የሚገኙ ሀገራት በተመሳሳይ ሰዓት የኢንተርኔት አገልግሎት መቋረጥ አጋጥሟቸዋል ብለል የሳይበር ደህንነትና የኢንተርኔት ግንኙነትን የሚከታተለው ኔት ብሎክስ በአይቮሪኮስት የኢንተርኔት ተጠቃሚዎች ቁጥር ወደ አራት በመቶ መውረዱን ገልጿል ኔት ብሎክስ ከፍተኛ የኢንተርኔት ተጠቃሚዎች ቁጥር ከቀነሰባቸው የምዕራብ አፍሪካ ሀገራት መካከል ቤኒን ላይቤሪያ ና ጋና ይገኙበታል ብሏል የደቡብ አፍሪካው የቴሌኮም አገልግሎት አቅራቢው ቮዳኮም ደንበኞቹ የአገልግሎት መቆራረጥ እያጋጠማቸው ነው ብሏል ተቋሙ የችግሩ መንስኤ ባህር ውስጥ በተዘረጋ ገመድ ላይ ባጋጠመ ችግር ሊሆን እንደሚችልም ጠቁሟል የላይቤሪያ መንግስት ደግሞ በሀገሪቱ ሰዓት አቆጣጠር ከአሙስ ንጋት ጀምሮ ኢንተርኔት አገልግሎት ሲያደርጉት መቋረጡን አስታውቋል ለህበሪያ ዜጎች መሠረታዊ የኢንተርኔት አገልግሎትን እንዲሁም ማህበራዊ ሚዲያዎችን መጠቀም ሳይችሉ ቀርተዋል ኢንተርኔት አገልግሎት በመቋረጡ በንግድ ስራዎችና በአለም አቀፍ የገንዘብ ዝውውር ላይ እክል ተፈጥሯል ፋቱማ ቤሪ የተባለች ነጋዴ በአገልግሎት መቋረጥ ምክንያት ገንዘብ በሞባይል አማካይነት መቀበል እንዳልቻለች ለቢቢሲ ተናግራለች ቤንጃሚን የተባለ ባይተባለ ላይበሪያ መዲና ሞኖሮ ቪያኗዋሪ ደግሞ ምሳ በመቶ የሆነው ህይወቴን እንዳታው ተሰምቶኛል ብሏል ላይበሪያ የቴሌኮሚኒኬሽን ባለስልጣን ከአውሮፓ ወደ ምዕራብ አፍሪካ ከባህር ስር በተዘረጋው የኢንተርኔት ገመድ ላይ ፍተሻ እየተደረገ መሆኑን ገልጿል ጋና የኮሚኒኬሽን ባለስልጣን በተመሳሳይ ለአገልግሎት መቋረጥ ምክንያቱም ባህር ውስጥ ያለው የኢንተርኔት ገመድ ነው ብለዋል በከፍተኛ ደረጃ የኢንተርኔት አገልግሎት መቋረጥ ካጋጠማቸው ሀገራት መካከል ጋምቢያ ጊኒ ላይቤሪያ ኢቬሪኮስት ጋና ቤኒን እና ኔጀር እንደሆኑ ክላውድ ፍሌር በማህበራዊ ድረገጹ ላይ አስታውቋል